What's going on guys? አቤል ነኝ ከሳይበር ቲፕስ። እንኳን ደህና መጣችሁ ወደ YouTube ቻናል እያልኩኝ የዛሬው ቪዲዮ የሚሆነው ከርዕሱ እንዳነበባችሁት እንዴት ዊንዶውስ 11ን አፕዴቱን early access ወይም ደግሞ ቀድመን እንዴት ማግኘት እንደምንችል ነው የማሳያችሁ። ይሄ ISO ፋይሉ ምናምን ዳውንሎድ አድርገን ምናምን ነገር እንደ አዲስ መጫን አይደለም፣ እዛው ባለንበት እንዴት አፕዴት ማድረግ እንደምንችል ነው። ምንድነው የቪዲዮ ዓላማ? ዊንዶውስ 11 ገና ለመለቀቅ አንድ 2 ወር አካባቢ ይቀረዋል። ወደ ኦክቶበር አካባቢ ነው ፋይናል ሪሊዙ የሚለቀቀው ተብሏል። ዊንዶውስ 11 ማይክሮሶፍት እንዳለው ማለት ነው። ነገር ግን ቀድመን እንደ ዴቨሎፐር ወይም ደግሞ ዊንዶውስ ኢንሳይደር ፕሪቪው የሚባል ኦፕሽን አለ። እሱ ማለት ምን ማለት ነው? ገና ለፐብሊክ ያልተለቀቀውን ቀድመን እኛ ቼክ ማድረግ እንችላለን ማለት ነው። ስለዚህ ዊንዶውስ 11ን ለማየት ከጓጓችሁ ወይም ደግሞ ምን ይመስላል እስካሁን ድረስ ያለው ነገር መጀመሪያ ላይ ከተለቀቀው አሁን ላይ ያለው ዊንዶውስ 11 በጣም እየተሻሻለ መጥቷል። ይሄንን ማየት እንዴት እንደምችል ወይም ደግሞ ቀድማችሁ ማየት እንዴት እንደምችሉ ነው ማለት ነው የዛሬው ቪዲዮ የሚሆነው። ስለዚህ ይሄንን ለማሳካት ምን ያስፈልገናል? የመጀመሪያው ነገር ዊንዶውስ 11ን ኮምፓቲብል የሆነ ፒሲ ያስፈልጋቸዋል። ስለዚህ ምንድነው ይሄ ቲፒኤም የሚባል ነገር አሁን ላይ መጥቷል። ቲፒኤም ፒሲያችሁ ቨርዥን 2.0 እና ከዛ በላይ ከሆነ ነው ይሄንን ኦፕሽን የሚሰራላችሁ። ቅርብ ጊዜ የገዛችሁት ፒሲ ምናምን ከሆነ ይሄ ነገር አለው፣ ስለዚህ መጠቀም ስላላችሁ ማለት ነው። ግን ወደኋላ ራቅ ያለ ኦልድ ዴል ዴስክቶፖች ምናምን ከሆነ ፒሲያችሁ እዛ ላይ ሜቢ ላይሰራላችሁ ይችላል ማለት ነው። ስለዚህ ምን እናደርጋለን? ዊንዶውስ ፒሲያችሁ ላይ ትሄዱና ሴቲንግ ላይ ትሄዳላችሁ። ከዛ በመቀጠል ሴቲንግ ላይ ከሄድን በኋላ እዚህ ጋር አፕዴት ኤንድ ሴኩሪቲ የሚለው ላይ እንሄዳለን። በመቀጠል እዚህ ጋር እንደምታዩት ዊንዶውስ ኢንሳይደር ፕሮግራም የሚል አለ። ይሄም ማለት ቀድመን ለማየት ማለት ነው አዳዲስ የሚለቀቁ ነገሮች። ስለዚህ እኛ መጀመሪያ ዊንዶውስ ኢንሳይደር ስላልሆነ ግዴታ ኢንሳይደር አፕላይ ማድረግ አለብን፣ ለኢንሳይደር እንደ ቤታ አክሰስ ማለት ነው። ስለዚህ እዚህ ጋር በቀኝ በኩል ቢካሚንግ ዊንዶውስ ኢንሳይደር የሚል ሊንክ አለ። እሱን እንነካዋለን። እሱን ስንነካው ወደ እንትን ነው የሚወስዳችሁ፣ ወደ ኤጅ ብራውዘር ነው የሚወስዳችሁ። በመጀመሪያ ምን ታደርጋላችሁ? ሬጂስተር ትላላችሁ፣ አዲስ ስለሆነን ማለት ነው። ከዛም ሬጂስተር ካልን በኋላ እዚህ ጋር ኢምፖርታንት ኖቲስ ምናምን ያመጣላችኋል። እሱን ካነበባችሁ በኋላ አይ አክሴፕት ትሉና ሬጂስተር ነው ትሉታላችሁ። በመቀጠል እዚህ ጋር ግን መጀመሪያ ሎጊን ማለት አለባችሁ። ይቅርታ አድርጉልኝና እኔ ኦልሬዲ ሎጊን ስላልኩት ነው። ወደ አካውንት ያስፈልጋችኋል፣ ማይክሮሶፍት አካውንት ማለት ነው። ስለዚህ ይሄ በጣም ኢዚ ስቴፕ ነው። ጂሜል ካላችሁ በጂሜላችሁ ሎጊን ማለት ነው። ወይ ደግሞ አካውንት ምንም ጂሜል ምናምን ከሌላችሁ ደግሞ ሳይን አፕ ብላችሁ ኢሜል አድሬስ ፓስወርድ ምናምን አስገብታችሁ ሎጊን ማለት ነው። በጣም ኢዚ ሜተድ ነው ይሄ። ስለዚህ ሎጊን ካላችሁት በኋላ ነው ይሄን ሬጂስተር አፕላይ ምናምን የምትሉት ማለት ነው፣ ማይክሮሶፍት አካውንት ስለሚያስፈልጋችሁ። ከዛ በመቀጠል ፍላይት ነው የሚል ነገር አለ። እሱን ፍላይት ነው እንለዋለን። ከዛ በመቀጠል እዚህ ጋር ፕሪፓሬሽኑ ምናምን ይነግራችኋል፣ እንዴት መጫን እንደምትችሉ ወይም አክሰሱን እንዴት ማግኘት እንደምትችሉ ማለት ነው። እዚህ ጋር ጨርሰናል። ኦፕን ሴቲንግ ነው የምንለው። ከፈልጋችሁ እዚህ ጋር መታችሁ ሴቲንጋችሁ መክፈት ትችላላችሁ። ወይ ደግሞ እዚህ ጋር ኦፕን ሴቲንግ ካላችሁ ራሱ የቀደሙን ሴቲንግ ነው የሚከፍትላችሁ፣ ሌላ ምንም አዲስ ነገር የለውም። ስለዚህ ሬጂስተር ካደረግን በኋላ እዚህ ጋር የቀደሙ ኦፕሽን ላይ ያለ ነው ዊንዶውስ ኢንሳይደር ፕሮግራም የሚለው ላይ። ከዛም ጌት ስታርተድ እንለዋለን። ሎድ ካደረገ በኋላ እዚህ ጋር አካውንት ኦልሬዲ ሊንክ ከሆነ አካውንታችሁን ሊንክ ያመጣላችኋል። ኦር ደግሞ አካውንታችሁ ሊንክ ካልሆነ እዚህ ጋር ኦፕሽን ያመጣላችኋል ማለት ነው። ቀደም ሬጂስተር ባደረጋችሁበት ኢሜል አድሬስ ነው ወይም ደግሞ ማይክሮሶፍት አካውንት ነው የምትገቡት። ስለዚህ እኔ እዚህ ጋር ቀደም ያስገባሁት ወደ ማይክሮሶፍት አካውንቴ ይሄዳለሁ ማለት ነው። ኮንቲኒው እለዋለሁ። ሎድ ካደረገ በኋላ እዚህ ጋር ምንድነው ዴቭ ቻናል የሚል አለ። ዴቭ ቻናል ማለት ዴቨሎፐር ቻናል ማለት ነው። ስለዚህ ይሄ በጣም ኤርሊ አክሰስ ነው ማለት ነው። ልክ እንደ ፕሮግራመሮቹ ገና ፕሮግራመሮቹ የሚለቁት አፕዴት ነው። ቤታ ቻናል ካላችሁ ደግሞ ቤታ ማለት ደግሞ ከዴቨሎፐር ትንሽ ተሻሽሎ ቤታ ቴስተሮች ቴስት የሚያደርጉት ነው። ከዛ በኋላ ደግሞ ሪሊዝ ፕሪቪው የሚል አለ። ሪሊዝ ፕሪቪው ገና ዊንዶውስ 11 ሪሊዝ ፕሪቪው አልደረሰም። እንደምታዩት እዚህ ጋር ዊንዶውስ 10 ላይ ነው ያለው። ዊንዶውስ 11 ሁለቱ ላይ መጥቷል፣ ቤታ ላይ እና ዴቨሎፐር ቻናል ላይ መጥቷል። በፊት ግን ከዚህ ይህን ቪዲዮ ከመስራቴ ከቢያንስ 1 ወር በፊት ገና ዴቨሎፐር ቻናል ላይ ብቻ ነው ያለው። ቤታ ላይ እና ሪሊዝ ላይ ዊንዶውስ 10 ብቻ ነው የምታገኙት። ቶሎ አፕዴቱን ማግኘት ከፈለጋችሁ በዛው ነው የምንቀጥለው። ዊንዶውስ 11 ላይ አንዴ አፕዴት ካደረኩ በኋላ በዛው ነው የምቀጥለው ካላችሁ ቶሎ አፕዴት ለማግኘት ከፈለጋችሁ ዴቨሎፐር ቻናልን ብትቀላቀሉ እኔ ሪኮመንድ አደርጋቸዋለሁ። ኦር ደግሞ ቤታ ሲለቀቅ ብቻ ነው እኔ ማግኘት የምፈልገው፣ ቤታ ሪሊዙ ላይ ነው መሆን የምፈልገው የምትሉ ከሆነ ደግሞ ቤታ ቻናሉን መምረጥ ትችላላችሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት ሁለቱም ዊንዶውስ 11 ቢልድ ላይ ነው ያለው። እዚህ ጋር ዊንዶውስ 11 ቢልድ ነው የሚለው። እኔ ቤታውን ልምረጥ። ከዛ በኋላ ኮንፈርም እለዋለሁ። ኮንፈርም ስትሉት እዚህ ጋር ላይሰንስ እና አግሪመንት ምናምን ነገር
ያመጣላችኋል። ከዛ በኋላ እሱንም ኮንፈርም ነው የምትሉት። ከዛ በመቀጠል ስቴፕ የሚሆነው ምንድነው ፒሲያችሁን ሪስታርት ማድረግ ነው ማለት ነው። ከዛ ሪስታርት እንለዋለን። ከዛ ከሪስታርቱ ደግሞ ቀጥሎ ያለውን ነገር እናያለን። ፒሲያችሁን ሪስታርት ካደረጋችሁ በኋላ ቀጥታ መልሳችሁ ወደ ሴቲንግ እንሄዳለን። በመቀጠል እዛው አፕዴት ኤንድ ሴኩሪቲ የሚለው ላይ እንሄዳለን። ከዛ በመቀጠል ዊንዶውስ ኢንሳይደር ፕሪቪው ፕሮግራም ላይ ከሄድን ምን እናገኛለን? ኦልሬዲ የመረጥነው የቤታ ቻናል ወይም ደግሞ ቅድም ካየነው 3 አማራጮች ውስጥ ሰሌክት አድርገን ኦልሬዲ አክቲቭ እንደሆነ ያሳየናል ማለት ነው። ስለዚህ አሁን ከኛ የሚጠበቀው ምንድነው ወደ ዊንዶውስ አፕዴት ወደሚለው ፔጅ እንሄድና እንደምታዩት እዚህ ጋር ዊንዶውስ 11 ኢንሳይደር ፕሪቪው ኦልሬዲ ለዳውንሎድ ተዘጋጅቷል፣ ካንተ የሚጠበቀው ዳውንሎድ ማድረግ ብቻ ነው እያለኝ ነው። እዚህ ጋር እንደምታዩት አፕዴት ፎር ዊንዶውስ ፊቸር ኤክስፒሪየንስ ምናምን የሚል ለዊንዶውስ 10 የወጣ አፕዴት አለ። እሱን ቅድሚያ ኢንስቶል ማድረግ ስላለብኝ ነው። እሱን ኢንስቶል እንበለውና ከዛም እንደምታዩት ቀጥታ ዊንዶውስ 11 አፕዴቱ ዳውንሎዱ ጀምሯል ማለት ነው። እዚህ ጋር እንደምታዩት 0% ነው የሚለው። ልክ 100% እንደሞላ ወደ ዊንዶውስ 11 አፕግሬድ ማድረግ እንችላለን ወይም አፕዴት ማለት እንችላለን ፒሲያችንን ማለት ነው። ይሄ ዳውንሎዱን ለጨረሰ ደግሞ ቀጣዩን ፕሮሰስ እናያለን። ዳውንሎዱ ከጨረሰ በኋላ እንደምታዩት ኮምፒውተሩ ወደ ዊንዶውስ 11 አፕዴት ሆኗል። ከተመቻችሁ ዊንዶውስ 11 በዚሁ መቀጠላችሁ መጠቀም ትችላለች። አይ ወደ ዊንዶውስ 10 መመለስ ፈልጋለሁ አንዳንድ ችግሮች አሉበት ስቲል ያልተስተካከሉ ካላችሁ ደግሞ ከእናንተ የሚጠበቀው ምንድነው ወደ ሴቲንግ ትሄዱና ከዛ በመቀጠል ዊንዶውስ አፕዴት ወደሚለው ኦፕሽን ትሄዳላችሁ። ከዛ በኋላ አድቫንስድ ኦፕሽን ወደሚለው ፔጅ ከሄዳችሁ በኋላ ሪካቨሪ የሚል ኦፕሽን አለ፣ እዛ ላይ ትገባላችሁ። ከዛ በመቀጠል እንደምታዩት ጎ ባክ የሚል አማራጭ አለን። ይህም ማለት ዊንዶውስ 11ን አፕዴት ካደረጋችሁ በኋላ ለ10 ቀን ያህል ስቲል ወደ ዊንዶውስ 10 መመለስ ትችላላችሁ ማለት ነው። ስለዚህ ለመመለስ የምታደርጉት ምንድነው ጎባክ የሚለውን በተን ክሊክ ካደረጋችሁ በኋላ ፖፕአፕ ዊንዶ ይመጣላችኋል። እዛ ፖፕአፕ ዊንዶ ላይ ለምንድነው የምትመለሱት ብሎ ይጠይቃችኋል። እናንተ የፈለጋችሁትን ምርጫ መስጠት ስላላችሁ እዚህ ጋር። ከዛ በመቀጠል ኔክስት ማለት ነው። ከዛም እዚህ ጋር የሚመጣው ሜሴጅ ላይ ስቲል ችግሮች ካሉ በአፕዴት ፊክስ ማድረግ ስላላችሁ ቼክ ፎር አፕዴት ይላል። ከተመቻችሁ ቼክ ማድረግ ስላላችሁ አይ ወደ ዊንዶውስ 10 ነው ስቲል መመለስ ፈልገው የምትሉ ከሆነ ኖ ታንክስ ትላላችሁ የሚለውን ኦፕሽን ትነካላችሁ። ከዛ በኋላ እዚህ ጋር ኔክስት ማለት ነው። ከዛም እዚህ ጋር የሚሰጣችሁን ነገሮች ማንበብ ነው። እዚህ ጋር የሚለው ፒንኮድን ከቀየራችሁት በድሮ ፒንኮድ እንጂ በአዲስ ፒንኮድ መግባት አትችሉም ነው የሚለው። ስለዚህ ኔክስት ትሉታላችሁ። ከዛ በመቀጠል ጎ ባክ ቱ ዊንዶውስ 10 የሚለውን በተን ክሊክ ማድረግ ብቻ ነው። ከዛ በኋላ ራሱ ኮምፒውተሩ ሪስታርት ይሆንና ወደ ዊንዶውስ 10 ይመልሳችኋል ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። ከተመቻችሁ ላይክ በማድረግ እና ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም በተጨማሪ ያስቸገራችሁ ነገር ካለ ወይም ደግሞ እምቢ ያላችሁ ነገር ካለ ኮሜንት ላይ መታችሁ ጻፉልኝ። በተጨማሪ ዲስኮርድ ላይ መታችሁ ማዋራት ስላላችሁ እኔ በተቻለኝ አቅም የሁላችሁንም ኮሜንት ለመመለስ እሞክራለሁ። ይሄን እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ ፒስ።